ሰላም ውድ የብሩካን ቲዩብ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ብሩካን ቲዩብ በተሰኘው ቻናላችን ለስራ የሚጠቅሙ አንዳንድ ኢንፎርሜሽኖችን ወደ እናንተ እናደርሳለን። ስለዚህ ይህንን ቻናል ሁላችሁም ሰብስክራይብ እያደረጋችሁ እያንዳንዱን ቪዲዮ ላይክ እያደረጋችሁ እንድታዩ ጋብዛለሁኝ። ዛሬ የምነግራችሁ ወይም የማሳያችሁ ከተለያዩ ዓለም አቀፍ የሆኑ ዩኒቨርሲቲዎች ዓለም አቀፍ የሆኑ ኮሌጆች እንዲሁም ለትምህርት ተብሎ የተሰሩ የትምህርት ፕላትፎርም ዌብሳይቶች አሉ። ከነዛ ላይ ተምረን እንዴት ኢንተርናሽናል ሰርተፍኬቶችን በነጻ ማግኘት እንደምንችል አሳያችኋለሁ። በተለይ የምናገኘው ሰርተፍኬት ተማሪም ከሆነ ለትምህርት በዩኒቨርሲቲ ተማሪ ለምትማሩ፣ ስራ ላይም ላላችሁ፣ ለስራ ከውጭ ሀገር ላላችሁ ሪዝሜያችሁ ላይ አታች አድርጋችሁ ሀገር ውስጥም ያላችሁ ከሲቪያችሁ ጋር ለስራ ተፈላጊነታችሁን የሚጨምር ስለሆነ ሁላችሁም እንድትከታተሉ ጋብዛለሁኝ። ብዙ አይነት የሰርተፍኬት የምናገኝባቸው ዌብሳይቶች አሉ። ነገር ግን ዛሬ የማሳያችሁ ኮርሴራ ይባላል። የታወቁ ዩኒቨርሲቲዎች በጣም የታወቁ ከነ ጎግል ከነ አይቢኤም እንዲሁም ሃርቫርድ የተለያዩ አሜሪካ እና አውሮፓ ካሉ ዩኒቨርሲቲዎች ነው ሰርተፍኬቱ የሚሰጠው። ስለዚህ እንዴት መማር እንደምንችልና ሰርተፍኬቱን በነጻ ሳንከፍል ማግኘት እንደምንችል አሳያችኋለሁ። ሰብስክራይብ ላይክ እያደረጋችሁ እንድትከታተሉኝ። ማንኛውም ብሮዘራችሁ ላይ coursera.org ብላችሁ ትጽፋላችሁ። እንደምታዩት የኮርሴራ የፍሮንት ፔጃችን መጥቷል። እዚህ ጋር ጆይን ኤንድ ሎጊን የሚል አለ። መጀመሪያ ጆይን ፎር ፍሪ የሚለውን ትነካላችሁ። ቀጥታ አካውንት ክሬት ታደርጋላችሁ ማለት ነው። ከላይ ስማችሁን ትጽፋላችሁ። እዚህ ጋር ኢሜይላችሁን ታስገባላችሁ። ላስገባችሁት ኢሜይል ደግሞ ፓስወርድ ክሬት ታደርጋላችሁ ማለት ነው። ያንን ከጨረሳችሁ በኋላ ወደ ሎጊን ትመጡና ሎጊን ታደርጋላችሁ ማለት ነው። ሎጊን ስንለው ወደ ዌብሳይታችን ይወስድናል ማለት ነው። እኔ እዚህ ጋር ለኤግዛምፕል ስለሆነ እያሳየሁ ያለሁት አበበ ከበደ ብዬ ክሬት ያደረግኩት ነው ማለት ነው። መጀመሪያ ይሄ መጀመሪያ ፔጃችን ነው ማለት ነው። ፕሮግረስ አለ እዚህ ጋር ኮምፕሌት የሚል አለ። ሆም ላይ ሆነን ምንድነው መማር የምንፈልገው? ዲግሪ መማር ከፈለጋችሁ፣ ማስተር እዚህ ላይ መማር ከፈለጋችሁ፣ እንደገና ከዩኒቨርሲቲ ሰርተፍኬቶችን ማግኘት ከፈለጋችሁ ፈለግነው ዲፓርትመንት ኮርሶችን መውሰድ እንችላለን ማለት ነው። በምንማረውም ላይ ሊሆን ይችላል። እንደገና ስራ ላይ ባለንበት ላይ ራሳችንን አፕዴት ለማድረግ የሚጠቅሙ በቢዝነስ፣ በዳታ ሳይንስ፣ ኮምፒውተር ሳይንስ፣ ኢንፎርሜሽን ቴክኖሎጂ ላንጉጃችንን ማዳበርን ከፈለግን ላንጉጅ፣ ሄልዝ ላይ፣ ፐርሰናል ዴቨሎፕመንት የተለያዩ በምንፈልገው አይነት አለ ማለት ነው። ለምሳሌ ያክል ቢዝነስ ላይ ቢዝነስ እንደምታዩት ዩኒቨርሲቲ ኦፍ ኖርዝ ቴክሳስ ከኖርዝ ቴክሳስ የሚሰጥ አለ። አርት ኤንድ ሳይንስ ኖርዝ ቴክሳስ እዚህ ጋር የምታዩት በዲግሪ የሚሰጡ ናቸው። ቢዝነስ ላይ ያሉት እነዚህ በዲግሪ የሚሰጥ ናቸው። ሰርተፍኬት ፕሮግራሞችም አሉ። ቪው ሰርተፍኬት፣ እኛ ለጊዜው ሰርተፍኬት ስለሆነ የምንፈልገው የሰርተፍኬቶቹን ሙሉ ነኝ ማለት ነው። ኦኬ ዲግሪ አለ እዚህ ጋር። የዲግሪ መማር ከፈለጋችሁ ትንሽ ኮስት ሊያደርጋችሁ ይችላል። ቪው ኦል ሰርተፍኬቶችን እናያቸው በነጻ ስለሆነ መማር የፈለግነው። ጎግል የሚሰጥ አለ። እነዚህ የምታያቸው በሙሉ ከጎግል ሜታ፣ የተለያዩ ሴልስ ፎርስ የሚባሉ እነዚህ የምታያቸው ዩኒቨርሲቲዎች ናቸው ማለት ነው። ሰርተፍኬቶችን ማግኘት እንችላለን። ሚችጋንም ይሰጣል። ሚችጋን ላይ ምን ይሰጣል? በሰርተፍኬት የሚሰጡ አሉ። 4 months የሚል አለ። መጀመሪያ ያለውን እንምረጠው። ፕሮፌሽናል ሰርተፍኬት በጉግል ፕሮጀክት ማኔጅመንት 6 ወር የሚፈጅ ነው። ለ10 hour per week ነው የሚለው። ወይንም ቀለል ያለ ከዛ የሚቀንስ አለ። 5 6 ወር 4 ወር ለምሳሌ ይሄንን እንምረጥ። 4 ወር ይላል። 4 ወር ተምራችሁ ሰርተፍኬት ታገኛላችሁ ማለት ነው። ኦኬ አሁን እዚህ ጋር ነው መምረጥ ያለብን። ኢንሮል ፎር ፍሪ የሚል አለ የሚታያችሁ ከሆነ ይሄንን ኢንሮል ፎር ፍሪ ካላችሁት ትምህርቱን ትማራላችሁ። ነገር ግን ምንም አይነት ሰርተፍኬት አታገኙ ማለት ነው። ለ7 ዳይ ሊሆን ይችላል፣ ከዛም ለ15 ቀንም ሊሆን ይችላል። ትምህርቱን በሚገባ ይሰጧቸዋል። ነገር ግን ጀስት ትሬኒንግ ለማድረግ ብቻ ነው እንጂ ምንም አይነት ሰርተፍኬት አታገኙም። ሰርተፍኬት ለማግኘት ምንድነው የምናደርገው? ፋይናንሻል ኤድ አቬይላብል የሚል አለ እዚህ ጋር ከስር ይታያችኋል። እሱን ክሊክ ታደርጋላችሁ። እሱን ክሊክ ስታደርጉ ኮንቲኒው ቱ ዘ አፕሊኬሽን ይላል። እሱን ክሊክ እናደርጋለን።
እዚህ ጋር በመረጥነው ኮርስ ላይ እነዚህ ሁሉ ይሰጣሉ። 4 እና 5 የሚሆኑ የኮርስ አይነቶች አሉ። ለምሳሌ አሲስት ኢን አካውንቲንግ የሚለውን ኮርስቱን እንምረጠውና ኔክስት እንበለው። እዚህ ጋር የእናንተን ያላችሁን ባክግራውንድ ስታትሳችሁን ትጽፋላችሁ። ሀይ ስኩል ነው የጨረሳችሁት ወይስ ኮሌጅ፣ የኮሌጅ ዲግሪ ያላችሁ፣ ማስተርስ ያላችሁን በራሳችሁ ሌቭል ታስገባላችሁ ማለት ነው። ኢንካማችሁ ምን ያክል ነው? ኢንካማችሁን መቀነስ ነው ያለባችሁ ስታስገቡ። በምን አይነት ኢንካም ነው የሚባለውን በካናዳ ነው በኤችዲ ነው በዚህ እናስገባዋለን በመጀመሪያው ማለት ነው። 500 ብትሉት ኢትስ ኦኬ ነው። ከዛ በላይ ማለት ትችላላችሁ። ነገር ግን ያን ያክል ጠቃሚ አይደለም፣ ኦፕሽናል ነው። ዋትስ ዮር ኢምፕሎይመንት ስታተስ ይላል። ምንድነው የኢምፕሎይመንት ስታተሳችሁ? ፓርት ታይም ነው የምትሰሩት? ፉል ታይም ነው የምትሰሩት? ወይስ ስቱደንት ናችሁ? እዚህ ጋም የራሳችሁን ስታተስ ማስገባት ትችላላችሁ፣ ግን ፓርት ታይም ብትሉት የተሻለ ነው። ዋይ ዩ አፕላይንግ ፎር ፋይናንሻል ኤድ የሚል አለ። ለምንድነው ይሄንን ፋይናንሻል ኤድ የጠየቀው የሚል ጥያቄ አለ። እዚህ ጋር ነው አሁን 150 ወርድ ወይም ከዛ በላይ ነው መጻፍ ያለባችሁ። ለምን ይሄንን ፋይናንሻል ኤድ እንደፈለጋችሁ መጠየቅ እንደፈለጋችሁ መጻፍ አለባችሁ ማለት ነው። ስለዚህ ይሄንን ለናንተ ያዘጋጀሁት የጻፍኩት አለ ወደ 150 እና ከዛ በላይ የሚሆን ወርድ ነው። እሱን ስናስገባ ኔክስት በተን ይመጣል። እሱን ክሊክ አድርገን ወደ ቀጣዩ እናልፋለን ማለት ነው። how much you can pay for your selected course ይላል። ምን ያክል ብር መክፈል ትችላለህ የሚል አለ። by default $25 የሚል አለ። እኛ ግን ምንም መክፈል አንችልም፣ ዜሮ እናደርገዋለን ማለት ነው። ምንም መክፈል አንፈልግም። በነጻ መማር እየቻለን መክፈል አስፈላጊ ስላልሆነ በነጻ እንድንማር ዜሮ እናደርገዋለን ማለት ነው። የቀጣዩ ጥያቄ how will your selected course help you your goal የሚል አለ። ለዚህም 150 ወርድ ነው ጻፍ የሚለው። እሱን ቀጥታ ኮፒ አድርገን ፔስት እናደርገዋለን። ከዛ ወደ ቀጣዩ ፔጅ እንሄዳለን ማለት ነው። ይሄው እንደምታዩት 150 ወርድ የሚሆን ጽፈናል። ይሄን ከጻፈን በኋላ ቀጣዮችን እንሞላለን ማለት ነው። እነዚህን ተርሞች ሁለቱንም ክሊክ እናደርጋቸው፣ ተርም ኤንድ ኮንዲሽን የሚለውን ማለት ነው። ስለዚህ ፕሊዝ ታይፕ ዘ ፎሎዊንግ ሴንቴንስ ይላል። ከላይ አይ አግሪ ቱ ዘ ተርምስ አባቭ የሚለውን ራሱን ደግመን ምንም ሳንሳሳት ስፔሊንግ ሳናሳሳት ማለት ነው ራሱን ደግመን እንጽፋለን። አይ አም ናት ሮቦት የሚለውን ክሊክ አድርገን ሪቪው እናደርገዋለን ማለት ነው። ሪቪው ካደረገን በኋላ አፕሊኬሽናችንን አሁን ሰሚት ማድረግ ነው የሚቀረን ማለት ነው። እዚህ ጋር ባክግራውንድ ኢንፎርሜሽን ስለ ራሳችን ስላልሞላን ነው አካውንታችንን ክሬት ስናደርግ እዚህ ላይ ሄዳችሁ እችን በተነክታችሁ ፕሮፋይላችሁ ላይ ገብታችሁ ኤዲት አድርጋችሁ መሙላት ትችላላችሁ። ሰሚት እናደርገዋለን ማለት ነው። ሰሚት ካደረግን በኋላ ከ15 ቀን በኋላ ዛሬ ኦክቶበር 20 ነው ኖቬምበር 4 2022 ይላል። ከ15 ቀን በኋላ ይመልሱልናል ማለት ነው። ኮርሴራ ካምፓኒ መማር እንደምንችል ከ15 ቀን በኋላ ይፈቀድልናል። ያንን ከተፈቀደልን በኋላ ትምህርታችንን መከታተል እንችላለን ማለት ነው። በሚሰጠን ጊዜ ውስጥ ተምረን ሰርተፍኬት እናገኛለን ማለት ነው። ሰብስክራይብ፣ ላይክ እያደረጋችሁ ሌላም ተጨማሪ ቪዲዮ እሰራላችኋለሁ እንድትከታተሉ ጋብዛለሁ። ቴንክ ዩ